የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመስቀል አደባባይ ና የጃንሜዳ ባህረ ጥምቀት ስፍራዎችን በተመለከተ በተደጋጋሚ ለምታነሳቸው ጥያቄዎች ዘላቂ መፍትሄ የሚያሰጥ ኮሚቴ ለማቋቋም በቤተ ክርስቲያኗ ና በአዲስ አበባ ከተማ አስተዳደር መካከል ስምምነት ሆኗል የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤ ና የከተማ አስተዳደሩ ከፍተኛ የስራ ሀላፊዎች ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቋሚ ስኖዶስ ጋር ዛሬ ሲወያዩ ከተማ አስተዳደሩ በተለያዩ ጉዳዮች ከቤተ ክርስቲያኗ ጋር እየሰራ መሆኑና ና የሚነሱ ጥያቄዎችን ለመመለስ በጋራ መግባባት ላይ ተመርክዞም ሲሰራ መቆየቱ ተጠቁሟል የከተማ አስተዳደሩ ከንቲባ ና ከፍተኛ የስራ ሀላፊዎች በጽራ መንበረ ፓትሪያርክ በመገኘት ከቋሚ ሲኖዶስ አባላት ጋር ከተወያዩም በኋላ በጋራ መግለጫ አውጥተዋል ውይይቱም ስኬታማ ነበር ተብሏል ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቋሚ ሲኖዶስ ና ከአዲስ አበባ ከተማ አስተዳደር በጋራ የተሰጠ መግለጫ በዛሬ ለት የካቲት ስምንት ቀን ሁለት 1ሺ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቋሚ ሲኖዶስ ና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በመስቀል አደባባይና ና በጃን ሜዳ በአይረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት አድርገናል ውይይቱ በፍጹም ቅልቦና መደማመጥና መግባባት በተሞላበት ስሜት ተካሂዷል ቤተክርስቲያኗ በመስቀል አደባባይ ና በጃን ሜዳ ባህረ ጥምቀት ዙሪያ የምታነሳቸውን ጥያቄዎች በተመለከተ የጋራ ኮሚቴ በማቋቋም ለመፍታት ከስምምነት ላይ መደረሱም በመግለጫው ተመላክቷል በውይይቱ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የመስቀል አደባባይ የጃንሜዳ ሜዳ ባህረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ ብፁ አቡና ዮሴፍ በመግለጫቸው ቤተክርስቲያኗ በቀጣይ በልማትና መሰል ተግባራት ከከተማ አስተዳደሩ ጎን ተሆናለችም ብለዋል ወደፊትም ቤተክርስቲያንና የከተማ አስተዳደሩ በልማት በሰላምና በተያያዥ ጉዳዮች ዙሪያ ከመቸውም ጊዜ በበለጠ ተቀራርበን የምንሰራ መሆኑን እንገልጻለን